ዛሬ በመስጋና ያመሰገነን ደጆቻችን ይከፈታሉ። ብዙ ጊዜ የለመድነው ከልጅነታችን ጀምሮ ቤተሰብም ያስተማረን አንድ ልምድ አለ። ከረሜላም ሲሰጠን ዴ አመሰግናለሁ በል እንጂ የተማርነው ምን ሲሆን ነው? ሲሰጠን። ዛሬ ደግሞ ሳይሰጠን ሲሰጠን ብቻ ማመስገን ለመድንና ጸሎት ጸልየን የምንፈልገው ነገር መቀበል ሳንችል ወይንም ከእግዚአብሔር ዘንድ ሳይለቀቅልን ሲቀር ወዲያውኑ ምን እንጀምራለን? ማግሮምራ ነገሮቻችንን ከኛ ይያራቀ ደርሶ የነበረውን ለከ ማግሮምረም ሲጀምር ምን ያደርጋዋል? ይያራቀው ሜትሩን እየጨመረ ይመጣል እንጂ ማግሮምረም ያንቺ ነገር አያቀርበው። ያንተ ለቅሶ ያንተ ነገር ማፍጠን አይችልም። በፍጹም የሚያስለቅስህ ጠላት ነገሮችህን ማራቅ የሚችልበት ዋንኛ መሳሪያው ስለሆነ አንተን እንድታግሮመርምና እንድታለቅስ ያደርጋል። ያኔ አንተ እሱን መሳሪያ አንስተ አቀባብለህ መተኮስ ሲጀምር ምን ይጀምራል ማለት ነው? ነገር ማራቅ ይጀምራል። ዛሬ በጌታ በኢየሱስ ክርስቶስም እያመሰገናችሁ ድልን ትቀበላላችሁ። እንደስጋ ለማድ سنመላለስ ሁሉ ግዜ እየተቀበልን በመቀበሉስ በጣም ደስታ አለ። ሲሆንልን ዋው ተሰጠኝ ሆነልኝ እዚች ጋር ቆመን በእግዚአብሔር ፊት በእግዚአብሔር ህዝብ ፊት ለማመስገን እንቾክላለን። በጣም ሆኖልናል ተደርጎልኛል እያልን ነው እናመሰግነው። ያኛው በመህረቱ የተደረገ ምስጋና ሲሆን ይሄኛውም የእግዚአብሔርን እጅ የሚያስፈታ ከዙፋኑ የሚያስነሳ ኃይለኛ ክብር ያለው በመስጋና ውስጥ ነው። እንዲህ ሆነ። ሚዳቆ ምጥያዛትና ጫካ ውስጥ በጣም ተጨንቃ ራሷን ለማዳን ምጧ መጥቶ ራሷ እስክትወልድ ድረስ ያለ ጭንቀት ውስጥ ያለች ፍለፊቷ ላይ አዳኙ ቀስቱን ገትሮ አየች። አይ በዚህ አመጣለው ስትል በዚህ አንበሳየች። ዞር ብላ በዚህ ወደ ጫካ ገብቼ ወደ ውስጥ ገብቼ አመጣለው ብላ ስትጠብቅ የነበረው ኃይለኛ ነጎድጓድ የተነሳ መብረቁ ወደቀና ጫካው በእሳት እየነደደ ነው። በጣም ተጨነቀች። ያየችው ሁሉ የትኛውም አካባቢ ላይ የትኛው መሄጃ አጣች። በዚህ ብትሄድ አዳኙ አለ። አዳኙ ወዲያው ቀስቱን ይገላታል። በዚህ ብትዞር በጣም የተራበ አንበሳ ተዘጋጅቶላታል። ወደዚህ ደግሞ ብትመለስ ወደኋላ እሳት አለ። ወዴትም መሄዳችንም እንዲህ አደረገች። ማድረግ ያለብኝ አንድ ነገር አለ። ወደዚህም ከሄድኩኝ መሞቴ ስለማይቀር ቢያንስ ምጤ የመጣው ልጄን ወልጄ ከዛ በኋላ ይቀረው ማሰብ አለብኝ ብላ ትታቸው ትኩረት ያደረገችው ምን ላይ ነው? ልጇን መውለድ ላይ። ያኔ በኃይል አቅላልቶ የነበረው በኃይል የመጣው ደመና ኢሚዲየትሊ ዝናቡ መዝነብ ጀመረ። እሷ ማማት ሲጀምር ዝናቡ በኃይል መዝነብ ሲጀምር አዳኙ የገተረው ቀስት ከዝናቡ የተነሳ አይኑ ብዥ ሲልበት ልክ ሲለቀው ሄደና ማንን መጣ? አንበሳው። ዝናቡ ደግሞ መጣና ምን አደረገ? እሳቱን አጠፋው። እሷ ደግሞ አመጣ ወልዳ ጨረሰች። ሚዳቋ ያየችው አዳኙም ካቀማው በላይ እንደሆነ እሳቱም ካቀማው በላይ እንደሆነ አንበሳውም ካቀማው በላይ እንደሆነ በደንብ አይታለ። ስለዚህ መሞቴ ካልቀረ ምን ማድረግ አለብኝ? ቢያንስ ልጄ ምጤን ልጨርስ። እናንተ ያለባችሁን ጭንቀትታችሁ እንዴ ፈጻሚ ያለ ምን ችግር አለ ብሎ እጁን አጣጥፎ እንደሚቀመጥ ሰው አንተ ማመስገን ምንም እንዳልተፈጠረ ማመስገን ሲጀምር ላንተ ድብቅ ጦር ይነሳልሃል።